አቤ በልጅነት ገጣሚ ነበርክ ይላሉነት እንግዲህ ያስፋው ወሬ ነው የሚሆነው በልጅነቴ ሌሎች ሙዚቃ መስራት ሲጫወት ነው ግጥም ጽፍ ነበር አሁንም አልፎ አልፎ ሳውና ሲመጣ አው እንፈታተሽ በልጅነት ግጥም ማለት ነው አይ ብቻዬም የፈለገ ነገር ይሁን እስቲ ግጥም የሆነ ነገር በል እንግዲህ አሁንዎቹ ግጥሞቼ ትንሽ ጠንጠር ይላል ወደ ልጅነት የመለሰ እንግዲህ እኔ 6ኛ ክፍል 4ኛ ክፍል 5ኛ ክፍል የጻፍኳት ግጥም በልጅነት ይደሰታለሁ በእናት በአባቴ ምክር መራለሁ ያለች ስለልጅነትና ስለትምህርት አስፈልጋለች እንደሱ አይነት ማን የሚችላለው አንታራም ግጥም ናት ልበልል እስቲ በል አንዲት ልጅ ነበረች ራሮ ሚላት ንፋስ ላይ ቁጭላ ምን ፀሐይ ወሰዳት ድንጋይ ላይ ቁጭላ ንፋስ ወሰዳት እሱ ስንዘፍን ስንዘምር ያደግንበት የህዝብ ግጥም የነበረ እኮ ስለዚህ ለዚህ ማምጣት የነበረ አይ የራሴም ማለት እስቲ በይ አቦል ቡና ስጡኝ ስኳር ጨምራችሁ የሞደውን ሰው አብዬ እንጠርታችሁ የሌላም ሰው ቢሆን ይሄ የራስሽ ነው ብዬ ነው መሰከረሽል የራሴ ነው አዎ እንግዲህ ወደ ግጥም ዝግጅታችን ነው የምናመራው ገነት አከለ አብጃለሁ ትላለች አብጃለሁ አብጃለሁ ምን እንደሳበዳት ዘንድሮ ጉድ ነው አዎ ምናልባት ብዙዎች የሚገሩት ሐሳብ ይዛ የመጣችበት ግጥም ይመስለኛል እርግጠኛ ነኝ እስቲ ግጥሙን ሰምተን እንመለስ አው አው ናብጃለሁ ጨርቄን ቀዳድጄ ጎዳና ኑር ያለው ጸጉሬ ተበጣጥሶ ተንጨባርር ያለው ከሰውነት ተራ እጅ ጎጥቻለሁ ጣቁሬ ከስቼ ተጎሳቁያለሁ ፊቴ ተጨማዶ ያለ እድሜ አርጅቻለሁ ትናንት የሚያቀኝ ሰው ጠፍቼበታለሁ ትርጉም አልባ ቃላት እለፈልፋለሁ ቀልቤን ተነጥቄ አቅሌን አጥቻለሁ በተፈረከሰ ባዶ ግር ሄዳለሁ መንገዴ ጠፍቶብኝ ግራ ገብቻለሁ ይሄዋ ብጃለሁ ይማበድ ከሆነ አውና ብጃለሁ አውና ብጃለሁ አውና ብጃለሁ ይሄዋ ብጃለሁ ስምከን እንደ ዳዊት እነበንባለሁ መሲህ ነኝ ይያልኩ ስብከት ጀምርያለሁ በኔ ካልተጠመክ አትድንም ላለሁ ዓለሙን በሙሉ በኮቴ አስሳለሁ እግሬ እስኪ ሰነጠቅ እፈልጋለሁ ሞትክን ያርቅልኝ መዳንክን ሻለሁ ይሄዋ ብጃለሁ እስከ ዓለም ዳርቻ እለፍፍሃለሁ እግሬ ተቆማምጦ ወገቤ ገጠመ ጮኬ ምጣራበት ልሳኔ ደከመ ስምክን የሚያጓራው ጉራሮዬ ነቃ እንደ ዋልካ መሬት አፌ ተሰንጥቃ ይማበል ከሆነ አው ናብጃለሁ ቅንጣታን ሞገትም እቀበለዋለሁ እንደዚህ ፈልጌ ሳላገኝ ብቀር ድሮም አላመንኳት ነው የውሸት ፍቅር ብለህ እንዳትቀር አደራ ፍቅርዬ የውሸት አይደለም መዳን በፍቅሬ ነው ላንተ ሌላ የለም ምናልባት አውቀህ እንደሆን እኔ ለመፈተን ያው ግራ ቢገባህ ላንተ ያለኝ ስሜት ቢበዛብ መጠን ከተደበክበት ከስውሩ ጥሻ ከወጣህ አንድ ቀን እግርህ ወደ መራህ ተራመድ ግድ የለም እኔ ሌለሁበት አንድም ቦታ የለም ያኔ ስታገኘኝ ሆኜ የሰው ጥላ ቅራብ እንጂ አትራቅ በፍጹም አትፍራ ሚማርከው መልኬ ቁንጅናዬ ባይኖር ባልሆን ለትዳር ከጠበሌ ቅመስ ከዝክሬ ተዘከር ባለም ባታቅበት ለነፍስ ተመከር እውነት ልሃለው መዳን በኔ ነው ባጸናውት ፍቅር